ሌላ ቦታ ስለተላለፈ ነው እንጂ ምንም ተካብዶ ምናምን አይደለም። ግጥምና መልሶቻችን ቅድም ሰሌ ሲያቀርብ ገርሞኛል። እኔ ምን የተዘጋጀሁት ግጥሞች በተለያዩ መድረኮች ላይ ሲቀርቡ እስካነበባቸው ተመልክተን እናውቃለን። ስንቶቻችን ግጥም እንወዳለን? የግጥም መጻፍና ሲዲ ሲወጣ ስንቶቻችን ገስተን እናነባለን እናዳምጣለን የሚለውን ለማየት ብዙ ጥናት ያስፈልጋል። አንዳንድ ሰው የግጥም መጻፍ ገለጥ ገለጥ ያደርግና የመጀመሪያው ገጽ ደስ ካሰኘው ይሄድበታል። ቋንቋው ከበደው ወይም ከቀለለበት ይተዋል። ግን አንዳንዴ ግጥም ተደጋግሞ ሲነበብ የተለየ ስሜትን ልክ እንደ ሙዚቃ ይፈጥርልናል። ግጥም አጠር ባለም ሆነ ረዘም ባለ ቋንቋና ያጻጻፍ ስልት ተወቦና ተጽፎ ልክ እንደ ስዕል ያየነው سنመሰጥበት የማንበብ ፍላጎታችን ይነሳሳል ይላሉ ግጥምን ከልብ የሚያውቁ። በተጨማሪም ምንንና ጥቂት የሚለው ይሰመርበት ገጣሚዎች በዚያውም በያዝነው የግጥም አጻጻፍ ስልታችን ከቀጠለ ለወደፊቱ የትም የማንደርስ መጻፍ ያሳተምንም ያላሳተምንም አቅማችን ልናውቅ ይገባል። በዚያ ጋጣሚ ድንቅ ጽሑፎችን ግጥሞች ይያላቸው በተለያየ ምክንያት የግጥም መድብሎቻቸው ያላሳተሙ አሪፍ ጋጣሚዎችና ሌሎችም ግጥም መጻፍ ሳንችል ሀብታም ዘመድ ስላለን ብቻ መጻፍ ያሳተምን አስተያየት የማንሰማ የፈለገው ቢያሽሟጥጠን ይሁን አሰይ ምናገባን እምንል በአጠቃላይ ጥበብን ስለወደድን ብቻ ጽሑፍ አይመጣም። ማንበብ ራሱ ትልቅ ተሰጥኦ ነውና ያሳደድን ግጥሞችን እናንብብ ይያልኩ። ለዛሬ ማቀረብላችሁ አንድ የግጥም ፕሮግራሞች ላይ አንዱ ግጥም ሲያነብ እከለለ ጻፈው ግጥም መልሳለችኝ የምትጠም እንደ ዶሮ ቀልጥም ብለው የሚጽፉ ገጣሚያን ሐሳብ ሰጥተውኝ አንድ ሰዎች ሰውን እዳ በእዳ እንደሚያደርጉት አንዳንዶች ደግሞ አይዲያ ባይዲያ ያደርጋሉ። የተዘጋጁትን ግጥሞችና መልሶቻቸውን እንመልከት። ቻይናማ ሀገር ጫት አለ ቻይናማ ሀገር ጫት አለ ኩሽኳ የሚባል የወንዱ በጣም የሚያመራምር ሚያሳደር አይና አስፈጥጦ ቻይናማ ሀገር ጫት አለ ቺንኳ የሚባል ገለምሶ ሐሳብን ምድር የሚያነጠር ከላይ ከሰማይ አድርሶ በለጭ የሚባል ጫት አለ ቻይኖች ቺንኳ የሚሉት ዲስኮን ብትንትና አድገው ሲዲ ቴፕ የሚያደርጉበት እናም ቃሙና ምርቅንቅን ሲሉ ቻይኖች የነሱ ፈሪዟልና አሰቡ ለሌላ ሀገሮች እነሱ ቻንግ በሚሉት በጫቱ በገራባው ማህ ላይ እንፍረዳሉ። ቻይኖች ተሰብስበው እነሱ ፖንቲ በሚሉት እጣቸው ተጣጣሉና ለሚዬ ኢትዮጵያ ወጣ ኩሽኪዎች ሁሉ ሳቡና የቺንኳ ምርቃና ሳይለቅ ሥራ ጀመሩ በፍጥነት ፋብሪካቸውን ሞላው ጫማው አይነት በአይነት ባንድ ነገርም ተስማምተው ዋጋውን አረከሱና ፈሰሰ ኢትዮጵያ ምድር ጫማ እንደጉድ በቁና ዩንኮ የሚባለው ጫት ተንኮሉን ያፈልቃል ጫማው ኢትዮጵያ ሲላክ ግም ነገር ተደርጎበታል። የ30ው ብር ጫማ መልኩ እንደዛ የተዋበው ጧት ላይ አዲስ ተደርጎ ማታ ላይ ሸታው አይጣል ነው። እዚህ ሀገር ያሉት ቻይኖች በየጫት ቤቱ የሚቀሙት ከጀትም በጣም የሚፈጥሩት ቹንጉና ዋንጊው የሚባሉት መልክት ቻይና ላኩ ጫማው በጣም ይገማል እነዚህ ያበሻ ህዝቦች ታላቅ ዘመቻ ይዘዋል ስጋ እንኳን ረከስ ካለ የቻይና ነው ብለዋል። ኩሽኳን በጣም የሚቀሙት ቻይናዎችም ሰሙና ለሽታ ማጥፊያ የሚሆን መድኃኒት ቀማመሙና እሱም ለጉር ተሸጠ ልቡ ቀናዋ ቻይና እነዋንጊውም እዚህ ያሉ በየጫት ቤቱ ያደቃሉ እዛ ቻይና ያሉትም ኩሽኳን ሉሉ ያረጋሉ ዩንኮ የሚባለው ጫት ተንኮል የሚያፈልቀው ቻይናዎቹ ፈላስፎች እንደ ጉድ እየቃሙት ነው። መሰረታዋን አጥንተዋታል አላዛነፉም በፍጹም ጫማውን ሰርተው ሲልኩ እንደምትታስፈልግ ያቺ ግን ለሽታ ማጥፋ ያሉት መርዝ ያውቆታል ግሪ ቆርጣል ቻይና ዘንድሮ ሻረች ዊልቸር እንደ ጉድ ይሰራል ወደ ኢትዮጵያ ሚላካል ኩሽኳም እንደ ጉድ ይቃማል ቻይና ሀገር ተንኮሌታል። ለሀገር ተቆርቃሪው ከአብዱ በረንዳ ይሄን ግጥም መልስ ሰጠ። ይሄንን ግጥም ጻፈ። የዚህ ግጥም መልስ ደግሞ ከቻይና ሀገር ተጻፈና ወደዚህ ወደ ኢትዮጵያ መጣ። ፒም ፒም ኪው እኔ ተርጉም ያለው አይ ወሬ ቺንኳ ሂው ሂዋን ዮ ሁካ ቢሁም ሊዩም ሊዩ ኒዮ ሁካ ሶ ዊን ሁን ባንቺን ተዋይ
ቢፍ ኒው ዴ ቲዮ ማይ ወደ አማርኛ ሲመለስ ፒም ፓም ኪው አይ ወሬ አንድ የቻይና ሴት አራት አምስት ወልዳ ሁሉም ተመሳሳይ ማንንም የለም ባዳ ሁለቱ ልጆቿን እስኪያ እንኪያት ተላት ለህት እሷም ባለ አምስት የሚላስ አይኖራት ከሩዝ ማሳ በቀር አባትም ሀብት የለው ሌላ ልጅ ይደግማል ኑሮ እየመረረው ሚስት እየጣፈጠው እግዚአብሔር የሰጠውን ይጠላል ወይ አባት ያሳድጋል እንጂ ገደልን በመግባት አለታለል ቢሉ አውሮፓ አሜሪካ እንዳደዋው ሳይሆን ክብራችን ሳነካ መጣና ከአፍሪካ በቀለበት መንገድ በፎቅ ያሳበብን ሱሪና ዲስኮን በገፍ እየሰጠን የሚገማን ቢሆን ጫማም ያመጣን የሚሰሩትንም እግር እየቆረጥ ምን አለብን ኖርኛም እኮ ሰው ነን ደሞኛ ቻይኖች ሰራተኞች ጉንዳኖች እናንተ ቀኔ ጻፊዎች እኛን ተራቢዎች ተራኪዎች አሁንኛ አብታሞች እናንተ ወደፊት ዳዎች በዛ ላይ ሃሜተኞች ፒም ፓም ፒም ከቻይና ሆንግ ኮንግ ይህን ግጥም የጻፉት የ50 አመት አዛውንት ናቸው ተከታዩን ግጥም የጻፉት ቀሌታም ይለኛል ስሜት አልባ ሁላ ሐሞት የፈሰሰ ዘረብ ይስሽምፍላ ቀንዘራም ይለኛል ምድረ ለፈስፈሰ ጓያሽ ወጨራሽ ቁና ሙሉ ፈሰ በ50 አመት የሞቄ ባሞቅ ጎበልየቷን በተሰጠኝ ገለዋን በሳጣት ሙቀቴን እድል በትቀናቸው ከሰረ ላይ ወጡ አታች ዘቀበለው ሴት ያማረጡ እያሉ ያሙኛል ሸሜ ሸረሞጡ ሰው ሲያደርጋቼ በተስኪያናል ስም አገር አማኝ ብዬ መጣፉን አልገልጥም እንዳሁን ኑሮዬ እንዳሁን ስሜቴ በርዶስ ከያበርደኝ ፍቅር ነው ህይወቴ ምን አገባው ሰው ከወቤ በረሃ የዚህን መልስ የሰጡት የ50 አመቷ ሴት ናቸው አንት ጎደኛ ቡቦ ቀርጠፍ አርገ ደሃና ማራሃል ልጆችን ጣሊያን ፈረንሳይ ለካሃል በጣሊያን ጫማና ሸሚዝ እየሸለልክ እንደ ጎረምሶቹ ፓንክ እየተቆረጥክ ሸበጣ ጉርህን ጥቁር እየተቀባክ የሸሚዝ ቀሌታም ስንቷን ወጣት ጨረስክ ስኳር አስወድደ ሹገር ዳዲ ተባልክ አትሳም በተስኪያን መጣፍም አትግለጥ እርሱ ይገልጣል ወዴትም አታመልጥ ሻሽቱ ከገዳም ሰፈር ይሄን ግጥም የጻፈው ደሞ አንዱ ነው አንዷ ነች ሱሪ ከምብርቶር ድሮ አንዱ ነው የጻፈው ድሮ ያኔ ድሮ ሳለን እዛ ሰፈር በራቆት መታየት በጣም ነውር ነበር አሁን ተሻሽለን ዘመናዊ ሆነናል ሹራብ ከላይ ወጥቶ እንብርት የሚታያል ሱባዬ ንግባ እንጀምር ጸሎት ሱሪ ከምብርቶር እንዳናይ ሌላ ጉድ ጉዳያይኔ ከኮካኮላ ለዚህ ግጥም አንዷ መልስ ሰጠችው ይዛ ዱርዬ ሄ ሀገር ምታካልል ስለሆንክ ዱርዬ እያልክ ታወራለ ብዙ ያላይኔ ስራማ ቢኖር አይምሮ ቢወጠር ወደ ሴት ለማየት ጊዜ ለህም ነበር ከችቦ ገቤ ላይ አይነን ሰክተ ጉዳባ ክፍላና ጉዳየው ትላለ ወገኛ ሙድ ስለሌለህ እንጂ ስልጣኔ አልባ የፋሽኑ ነገር በውስጤ ያልገባ አንተ የገረመ ማየት ነው እንብርቴን ገና እንመጣለን አርገን ፒኪኒውን ጽጽነኝ ከጨሰው ሰፈር ቆፍጣናው ባል እንጋባለችኝ የሰውይ ሰርጋይታ ሁሉ እንዳፍ መስሏት ሳታስብ በርጋታ እኔም ሻልኳት ደገፈኝ ሐሳቧን እሷንም ብኝ ማለት አላስለመድኳፊን ገና ቃል ግብ ያልኳት ለመቼም የማይፈርስ ምንፋታለታ ላይኖር ሌላ ድግስ አታንገብገብኝ ከሳሪስ የዚህ መልስ የሰጠችው ባለቤት ሆናት ርዕሱ እንታያያለን ድግስ ወድጄ እንጂ አምሮኝ ቬሎ መልበስ መቻ ገባ ነበር ያንተ አይነት ልክስክስ በድሮ ቃላችን ሰጋባም ይያለው ዛሬም ከተፋታን ድግስ ፈልጋለሁ ቬሎ ባልብስ እንኳን ካባ ደረባለሁ የድሮ ሚስት ካለውበት ይንግጥም የጻፈው ጎዳና አከባቢ ላስቲክ ቤት የሚኖር ነው ብሶት ብናገር የሚሰማኝ ባጣ አሁን ግን ዝም አልኩኝ የበላሁት ሽሮ ኮዴ እንዳይወጣ ብሶቴን አዳምጡት ከጎዳና ይህን መልስ የመለሰው ጎዳና አከባቢ ላስቲክ ቤት የሚኖር ነው ሌላ ፎሪ ቢወጣማ ኑሮ የሆድ ውስጥ ሽሮ 20 ብር ነበረ የሚሸጥ ተመንዝሮ የድሮ አተር ክክ ኪሎ ብር ከ50 ሰኞ ዕለት ተበልቶ ሰኞ ማይረሳ የዘንድሮ ሽሮ ተበልቶ በትሪ እጅ ሳንታጠብ ይወጣል በፎሪ ይሄን የጻፈው ደሞ አንዱ ግዝ አዋቂ ነው
واتسانا لمن سانيه علي ولتيو زبره وانيه بسلو بلو مبادان توكلو حجر حجر وزر هلو زي السنة اللي شطالو عوط أحنا كله من هجر ولا بجانا قسنا حيطانا الولد عبزانا وفوانا قد سوانو يزي ملسي تسدو مرجيت أدقوت بكني قبتا أنا يتماركوت هاون بوانداتا الساتشو أدقوت كني يزرفو يعني تستمارو نعنقتي ياسدفو ونو بنقرو ورنبانا قبو نافت ألن مرجيت عسيان أبو سامتشي سامتشي سلت قلت ألين الساتشوي سماياني كمدروني زمنا أكونا زمنا لالياس هلما بلو هو فيدل يفرس كان يالقباو كاديس زندرو يا زندرو عمت بال يشال الكمي كتلو عمنا دورو عرجي نبر زندرو قن عمنا نبلو نورو مررين كدورو مانكا ملس عمنا دورو بلا زندرو عمنان راسن تأيك منوره لمن يعلى لوت نرو يعلى لوت لوت بتعم شقا راسن رد لما تشوف عسيكا عمسك جنال